ይስጥልን ተመልካቾቻችን፣ ሰብሎ ወንጌል አሰፋ ነኝ ከአዲስ አበባ ኢትዮጵያ ለብርሃን ቴሌቪዥን ካናዳ ቶሮንቶ። በነገራችን ላይ መቀመጫውን ካናዳ ቶሮንቶ ያደረገው ብርሃን ቴሌቪዥን በተለያዩ የኢትዮጵያ አካባቢዎች ባሰማራቸው ሪፖርተሮቹ አማካኝነት የተለያዩ መረጃዎችን በየዕለቱ ወደ እናንተ ያደርሳል። ብርሃን ቴሌቪዥን በምን ይለያል ብትሉን ደግሞ ትክክለኛ፣ ወቅታዊና ሚዛናዊ የሆነ መረጃ ወደ እናንተ በማድረስ እንደሚለይ ልንገልጽላችሁ እንወዳለን። የተለያዩ መረጃዎችን በየጊዜው ለማግኘት ደግሞ የቻናሉ ቤተሰብ እንዲሆኑ ተጋብዘዋል። ላይክ፣ ሼር እና ሰብስክራይብ በማድረግ ቤተሰብ እንዲሆኑ ሁሌም እንጠይቀዋለን። ተመልካቾቻችን ሁሌም ወደ እናንተ የሚደርሱትን መረጃዎች ደግሞ በማድመጥ እናንተም ሀሳብ አስተያየታችሁን ወደ እኛ እንድታደርሱም ተጋብዛችኋል። አሁን ወደ ዕለቱ ዋና ዋና መረጃዎች አልፋለሁ። በአዲስ አበባ የ10 ዓመት ህፃን ልጅ ኩላሊት ህመምተኛ በማስመሰል ሲለምኑ የነበሩ ግለሰቦችን በቁጥጥር ስር መዋሉን የጉለሌ ክፍለ ከተማ ሰላምና ጸጥታ አስተዳደር ጽህፈት ቤት አስታውቋል። የሐሰተኛ ሰነድ በማዘጋጀት በህፃኑ ስም ገንዘብ ሲያሰባስቡ ተገኝተው በቁጥጥር ስር የዋሉት 11 ግለሰቦች 9 ሴቶችና 2 ወንዶች ሲሆኑ አሁን ላይ ምርመራ እየተሰራ ነው ተብሏል። ተጠርጣሪዎች በቁጥጥር ስር ሊውሉ የቻሉት በ3 ክፍለ ከተሞች ስም የተዘጋጁ ሐሰተኛ ሰነድ እንዲሁም የሐኪም ማስረጃዎችን ከሚለምኑባቸው 2 ሚኒባሶች ወይም ታርጋ ቁጥር 58456 እና 79169 ኮድ 3 ኦሮሚያ ጋር በህብረተሰቡ በተደረገ ጥቆማና በጸጥታ ኃይሎች ክትትል ነው ተብሏል። አሁን ላይ በከተማዋ የተለያዩ ሐሰተኛ መረጃዎችን በማዘጋጀትና ያልታመመ ሰውን ታሟል በማለት የሚመለከተው የህክምና ተቋም ማረጋገጫ ሳይሰጥ በህገ ወጥ መንገድ የሚካሄዱ ልመናዎች በስተዋልና ህብረተሰቡ ከአጭበርባሪ ወንጀለኞች ራሱንና ንብረቱን ይጠብቅ ተብሏል። ከዚህ ቀደም የካቲት ወር ላይ በጭሮ ከተማ የአጥንት ካንሰር ታማሚ በመምሰል በተሽከርካሪ ላይ እየተዘዋወረች ስትለምን የነበረችው ወጣት በፖሊስ መያዟ ይታወሳል። እንዲህ ያሉ ድርጊቶች በእርግጥም ታመውና አቅም አንሷቸው በህመም ለሚሰቃዩ ወገኖች በሚደረገው ድጋፍ ላይ ተጽዕኖ ያሳድራል። ሰዎች ድጋፋቸውን ለማድረግ እንዲጠራጠሩም ይሆናል። በዚህ ምክንያት እኛ የ10 ብርና 20 ብር ድጋፍ ተሰብስቦ ሊያተርፉ የሚችሉ ወገኖችን እናጣቸዋለን። ምን ቢደረግ የተሻለ ነው? ሀሳባችሁን አካፍሉን ተብሏል። በመተከል 247 የጉህዴን ታጣቂዎች እጅ መስጠታቸው ተገለጸ። በመተከል ዞን ዳንጉር ወረዳ የህወሓት ተልዕኮ ተቀብለው ሲንቀሳቀሱ የነበሩ 247 የጉህዴን ታጣቂዎች በሰላማዊ መንገድ እጅ መስጠታቸው ተገለጸ። የወረዳውን የሰላም ችግር በዘላቂነት ለመፍታት የጸጥታ አካላት ያላሳለሰ ጥረት እያደረጉ እንደሚገኙ ተገልጿል። የወረዳው ኮማንድ ፖስት ሰብሳቢ ሻለቃ ደምስ ዳኜ እዚህ የጥፋት ኃይሎች በሰላማዊ መንገድ እጅ እንዲሰጡ ከቀረበላቸው የሰላም ጥሪ በተጨማሪ በአካባቢው ህግን ለማስከበር እየተወሰደ ባለው የኦፕሬሽን ስራ ተገደውም ጭምር ብዙዎች እጃቸውን እየሰጡ መሆኑን ተናግረዋል። በወረዳው ሰላም ለማስከበር በግዳጅ ላይ ተሰማርተው የሚገኙት የመከላከያ ሰራዊት፣ ልዩ ኃይልና የሚሊሻ አባላት በቅንጅት እየሰሩ መሆናቸው፣ በርካታ የጥፋት ቡድኑ አባላት በተለያየ ሁኔታ ከነጦር መሳሪያቸው እጅ እየሰጡ ይገኛሉ ማለታቸውን የመተከል ዞን ኮሚኒኬሽን መምሪያ የተገኘው መረጃ ያመለክታል።